ከ11 አመታት በሶማሊያ የስር ቆይታ በኋላ በ1980 አግራቹ የተመለሱ ኢትዮጵያውያን በዝቅተኛ የኑሮ ደረጃ ላይ የሚገኙ የስር ቤት ጓደኞቻቸው ለመደገፍ የሚያስችል ማበር አቋቋሙ። ማበሩ በሶማሊያ በስር የነበሩና አሁን ውጪ በሚኖሩ ኢትዮጵያውያን ድጋፍ የተመሰረተ ነው። ተስፋ አባተ በ1969 ዓመተ ምህረት የሶማሊያው ሲያድ ባሬ መንግስት በኢትዮጵያ ላይ ባደረገው ወረራ በርካቶች በመስራቅ አገሪቱ አካባቢዎች የሚኖሩ ዜጎች ችግሩ ተጠቂ ሆነዋል። ህፃናት፣ አረጋውያንና ሴቶችም በወቅቱ የከፋ ችግር ደርሶባቸዋል። ከ9 ወር ህፃን ጀምሮ ህፃናት ወደ ሶማሊያ ወህኒ ቤቶች ተወስደዋል። ስቃይንም ለ11 ዓመታት ተቀብሏል። በ1980 ዓመተ ምህረት ሁለቱ አገራት በገቡት ስምምነት መሰረት በቀይ መስቀል አማካኝነት ቁጥራቸው ከ3000 ይበልጡ የነበሩ ኢትዮጵያውያን ወደ አገራቸው ተመልሰዋል። ወደ ተለያዩ የአውሮፓ ሀገራትም በቀይ መስቀል አማካኝነት ይሄዱ ይገኙበታል። አገራችን ይሻለናል ብለው የተመለሱትም በወቅቱ በነበረው የደርግ መንግስት ምንም ድጋፍ አልተደረገላቸውም። በዚህም በተለያዩ ቦታዎች ተበታትኗል። ብዙዎቹ በዝቅተኛ የኑሮ ደረጃ ላይ እንደሚገኙ ነው። እነዚህን ዜጎች መልሶ ለማቋቋም በውጪ በሚኖሩ የችግሩ ተጠቂ ግለሰቦች የተመሰረተው የሆርን ኦፍ አፍሪካ ኮንፍሊክት ኤንድ ኮልድ ዋር ቪክቲምስ አሶሲኤሽን ስራ አስኪያጅ አቶ ብርሃነ ገረመ የገለጹት። ለማህበሩ መመስረት መንግስት ከፍተኛ ድጋፍ እንዳደረገላቸው የገለጹት ስራ አስኪያጁም በተለያዩ አካባቢዎች ተበታትነው ያሉ ሰዎችን ለማሰባሰብና ድጋፍ ለማድረግ የሚደረገውን ጥረት መንግስትና ህብረተሰቡ እንዲደግፉም ጥሪ አቅርበዋል። ሁሉም ሰው እነዚህ ዜጎች ኢትዮጵያውያን ብቻ ስለሆኑ በምስራቅ ክፍለ ሀገራችን ስለተገኙ ብቻ የዚህ ችግር ሰቆቃና ተካፋይ ሆነው ከመጡ በኋላም በየቦታው ተጥለው የሚገኙ ስለሆኑ ተሰብስበው የኢትዮጵያ ህዝብ ጉዳይና ችግሬ ብሎ አብሮ እንዲቆምና አብሮ እንዲሰለፍና በሚያውቀውና በሚችለው ሁሉ እንዲተባበረን አደራለሁ። በትውውቅ መድረኩ ላይ የተገኙት ከእስር ተመላሾች በበኩላቸው እንደተናገሩት ቀድሞ በሶማሊያ እስር ቤት አብሯቸው የነበሩና በአሁኑ ወቅት በልመናና በጎዳና ላይ የሚገኙ እንዲሁም በኤችአይቪ ኤድስ ወገኖቻቸውን ያጡ ዜጎችን ለመደገፍ ማህበሩ ለሚያደርገው ጥረት የኢትዮጵያ ህዝብ እንዲተባበራቸውም ጠይቀዋል።